ሰላም ጤና ይስጥልን ውዴ ኖ ሚዲያ በተሰቦች በእያላችሁበት እንደምን አላችሁ ብለናል ኖ ሚዲያዎች ነን ኖ ሚዲያ በዛሬ ዝግጅታችን የተመረጡ 5 አባይት ዜናዎችን ወደናንተ ለማድረስ በቻናላችን ሞገር ላይ ተገኝተናል ቆይታችሁን ከኛ ጋር ስታደርጉ በሚከተሉት አባይት ጉዳዮች ዙሪያ መረጃዎችን ወደናንተ እናደርሳለን የአረሪ ክልል በየራይ ምርጫ ቦርድን መክሰሱን አስተዋቀ ለመሆኑ ክልሉንና ምርጫ ቦርድን ለክስ ያበቃቸው ጉዳይ ምንድነው ዝርዝሩን ወደናንተ እናደርሳለን የደህንነትና ጸጥታ የጋራ ግብራ መግለጫ ወጥቷል መግለጫውንም ይዘናል ምርጫ ቦርድ ብልጽግና ባብን ላይ ላቀረበው ቅሬታ ምላሽ ሰጠ ለመሆኑ ቦርዱ በጉዳዩ ላይ የሰጠው ምላሽ ምንድነው የሚለውን ዝርዝር ታደምጡታላችሁ የመራጮች ምዝገባ ተራዝሟል ምዝገባው የተራዘመበት ምክንያትና እስከመቼ ድረስ እንደተራዘመን በቆይታችሁን እነግራችኋለን በመጨረሻም አሜሪካ በመስራቅ አፍሪካ አሳሳቢ ላለቻቸው ችግሮች ልዩ ልዑክ ሾመች የተሾሙት ልዩ ልዑክ ማናቸው የተሾሙበት ምክንያትስ ምንድነው ዝርዝሩን ታደምጡታላችሁ ታዲያ በቆይታችሁ መረጃዎቻችንን ላይክ ኮሜንት እና ሼር በማድረግ ለወዳጅ ጓደኛ እንድታጋሩ ለቤተሰባችን አዲስ ከሆናችሁ ደግሞ ሰብስክራይብ የሚለውን በመጫንና የደወል ምልክቱን በመንካት ብቻ በኖ ሚዲያ የሚተላለፉ ትኩስና ወቅታዊ መረጃዎችን በፍጥነት ማግኘት እንደምትችሉ ለመጠቆም እንወዳለን ወደ መጀመሪያው መረጃ አለፍን የአረሪ ክልል በየራይ ምርጫ ቦርድን መክሰሱን አስተዋቀ ካረሪ ክልል ውጪ በሌሎች የኢትዮጵያ አካባቢዎች የሚኖሩ የአረሪ በየረሰብ ተወላጅ አባላት በአረሪ በየራይ ጉባኤ አባላት ምርጫ ላይ መሳተፍ አይችሉም የሚለውን የኢትዮጵያ በየራይ ምርጫ ቦርድ ውሳኔ በመቃወም ጉዳዩን ወደ ፍርድ ቤት መውሰዱን የአረሪ ክልል አስተዋቀ የአረሪ ክልል የብልጽግና ፓርቲ ምክትል ጽፈት ቤት ኃላፊና የፖለቲካና የሪዮት ዓለም ዘርፍ ኃላፊ አቶ አብዱል ሐኪም ዑመር እንደገለጹት ቦርዱ ህጋዊ አግባብን አልተከተለም የህግ ጥሰት ፈጽሟል በማለት ለከፍተኛው ፍርድ ቤት መክሰሳቸውን አስተዋቀ ያረሪ ክልል ጉዳዩን ወደ ፍርድ ቤት ከመውሰዱ በፊት ለተወካዮች ምክር ቤት ለምርጫ ቦርድ የላካችሁት ሰነድ ማተም የሌለውና ፍታይ ባለመሆኑ ውድቅ ተደርጓል በሚል አቤቱታ ማቅረባቸውን ይናገራሉ። የህዝብ ተወካዮች ምክር ቤት ሰነዶቹን ማተም አድርጎ ለምርጫ ቦርድ ቢልክም ውሳኔውን ባለመቀበሉ ወደ ፍርድ ቤት ማምራታቸውን ቢቢሲ ዘግቧል። አገራዊ ህልውናውን አደጋ ላይ ለመጣል የሚሞክሩ ኃይሎችን እንደማይታገስ የደህንነትና ጸጥታ የጋራ ግብረ ኃይል ገለጸ። መንግስት አገራዊ ህልውናን አደጋ ላይ ለመጣል የሚሞክሩ የውስጥና የውጭ ጸረ ሰላም ኃይሎችን በምንም አይነት ሁኔታ የማይታገስ መሆኑን የደህንነትና ጸጥታ የጋራ ግብረ ኃይል ባወጣው መግለጫ አስታውቋል። ግብረ ኃይሉ በመግለጫው በየትኛውም የአገሪቱ ክፍሎች የሚካሄዱ የጸረ ሰላም ኃይል ታጣቂዎችን እንቅስቃሴ በመረጃ በደህንነትና በጸጥታ መዋቅሩ አማካኝነት በመከታተልና በመቆጣጠር አፋጣኝ እርምጃዎችን በመውሰድ ላይ እንደሚገኝም የገለጸ ሲሆን የሀገሪቱን ሰላምና ጸጥታ በአስተማማኝ ደረጃ ላይ ለማድረስ እየተወሰደ ያለው መጠነ ሰፊ ህግን የማስከበር እርምጃ ስኬታማ እንዲሆን ህብረተሰቡ የጥፋት ኃይሎችን ለመቆጣጠር በሚደረገው እንቅስቃሴ ጥቆማ በመስጠትና በማጋለጥ እንዲተባበርም ጠይቋል። የሀገር መከላከያ ሚኒስቴር የብሔራዊ መረጃና ደህንነት አገልግሎት የፌዴራል ፖሊስ ኮሚሽንና የኢንፎርሜሽን መረብና ደህንነት ኤጀንሲን በጋራ የያዘው ግብረ ኃይል የውስጥና የውጭ ኃይሎች ኢትዮጵያን የማፍረስ ሴራቸውን ለማሳካት በሀገር ውስጥና በውጭ ያሉ የማህበራዊ ሚዲያ አንቂዎችን እንዲሁም በዚሁ እኩይ ዓላማቸው የተጠለፉ በመንግስት መዋቅር ውስጥ የተሰገሰጉ አካላትን ጭምር በመጠቀም ንጹሃንን በግፍ እየገደሉና እያፈናቀሉ ህዝባዊ ቁጣ እንዲቀሰቀስ በማድረግ የሀገርን ህልውና እንዲሁም የዜጎችን ሰላምና ደህንነት አደጋ ላይ ለመጣል እየተረባረቡ መሆኑን መላው ህዝብ ይገንዘብ ብሏል። መንግስት ሀገራዊ ለውጡ እንዳይቀለበስ እንዲሁም የዲሞክራሲ ምህዳሩን ለማስፋት ካለው ጽኑ ፍላጎት አኳያ እያሳየ ያለው ሆደ ሰፊነትና ታጋሽነት ብሔራዊ ደህንነትን የሚፈታተን በመሆኑ የማያዳግም እርምጃ መውሰድ መጀመሩንም የጋራ ግብረ ኃይሉ ወቁት ብሏል። ምርጫ ቦርድ ብልጽግና ባብን ላይ ላቀረበው ቅሬታ ምላሽ ሰጠ። የኢትዮጵያ ብሔራዊ ምርጫ ቦርድ የብልጽግና ፓርቲ አብን ከሰሞኑ በአማራ ክልል በጠራው ሰልፍ ቢልቦርድና ባነሮች ተቀደውብኛል በማለት ላቀረበው የእርምጃ ይወሰድልኝ ጥያቄ ምላሽ ሰጥቷል። የፓርቲውን ቅሬታ መመልከቱን ያስታወቀው ቦርዱ ብልጽግና ፓርቲ ባቀረበው አቤቱታ ላይ አብን ለሰልፎቹ ጥሪ ማድረጉን ቢገልጽም በተያያዘው ደብዳቤም ሆነ በቀረቡት ማስረጃዎችም ሆነ ቦርዱ ባከናወነው የሚዲያና የማህበራዊ ሚዲያ ማጣራት ሰልፎቹ በአማራ ብሔራዊ ንቅናቄ መጠራታቸውን የሚያሳይ ማስረጃ ማግኘት እንዳልተቻለ አመላክቷል። ይህ በመሆኑም ሰልፎቹ ከምርጫ ወይም ከፖለቲካ ፓርቲዎች ጋር ቀጥተኛ ግንኙነት ስላላገኘባቸው በተከናወኑት ሰልፎች ላይ የተንጸባረቁ ሐሳቦች፣ መፈክሮችና ተያያዥ ጉዳዮችን መመርመር አላስፈለገኝም ብሏል። ነገር ግን ሁነቶቹን አስመልክቶ በሚዲያና በማህበራዊ ሚዲያ የተሰራጩ ከሰልፉ ጋር የተያያዙ የፖለቲካ ፓርቲዎችና እጩዎችን እንቅስቃሴዎችን ክትትል ስራ ማከናወኑን የገለጸው ምርጫ ቦርድ በዚህም መሰረት አብን ሰልፎቹን ተከትሎ ባወጣቸው መግለጫዎች ጥላቻ አዘል ንግግሮችን፣ ግጭትን ሊያባብሱ የሚችሉ አገላለጾችን የሚጠቀሙ
ተቋሙ ተከታታይ መግለጫዎችን በማውጣት ከምርጫ ፉክክር መንፈስና ስነ ምግባር ውጪ የሆኑና በሕግ የተቀመጡ በምርጫ ወቅት ተቀባይነት የሌላቸው አገላለጾችን መጠቀሙን ግን አመልክቷል። ለዚህም እንደማሳያ በማለት ፓርቲው ሚያዝያ 12 2013 ዓ.ም በይፋዊ ፌስቡክ ገጹ ላይ ባወጣው መግለጫ የኢህአዴግ አማራ ጠል ትርክትና የዚሁ ውሉድ የሆኑ የጥላቻ ፖሊሲዎች፣ አሰራሮች፣ ህግጋትና መዋቅሮች ቀጥተኛ ወራሽ የሆነው ፋሽስታዊ ተረኛ ኃይል በሀገራችን የተለያዩ አካባቢዎች የሚል በተፎካካሪ አካላት ላይ የሚደረግ ጥላቻን ያዘለ ግጭት ቀስቃሽ የሆነና ስብናን የሚነካ ንግግር መጠቀሙን እንዲሁም ሚያዝያ 11 ቀን 2013 ዓ.ም በአጠቃላይ በአማራ ህዝብ ላይ ባልተቋረጠ መልኩ የሚፈጸሙት መንግስት መራሽ የዘር ፍጅቶች በገለልተኛ ኮሚሽን በጥልቀት ተጣርተው የሚል ግጭትን የሚያነሳሳ ትክክለኛነቱ ያልተረጋገጠ ክስ ማቅረቡን ገልጿል። ምርጫ ቦርድ ተቀደደ የተባለውንና የብልጽግና ፓርቲ ባነር አስመልክቶም ይህ ተግባር በማንም አካል ቢፈጸም በምርጫ ህጉ 1162 ህዝባር 2011 መሰረት የምርጫ ወንጀል ነው ያለ ሲሆን፣ ዜጎች በተለያየ መልኩ ሀሳባቸውን በሚገልጹበት ወቅት የምርጫ ሂደቱን ከሚያውኩ የስነ ምግባር ጥሰቶችና ተመሳሳይ ወንጀሎች እንዲቆጠቡ፣ ፓርቲዎችም እጩዎቻቸው፣ አባላቶቻቸውና ደጋፊዎቻቸው በተመሳሳይ ሁኔታ እንዲንቀሳቀሱ እንዲያስተምሩና እንዲያሳስቡም ቦርዱ አስገንዝቧል። አሜሪካ በምስራቅ አፍሪካ አሳሳቢ ላለቻቸው ችግሮች ልዩ ልዑክ ሾመች። አሜሪካ የትግራይ ግጭትና የታላቁ ህዳሴ ግድብ ዝግብን ጨምሮ በአፍሪካ ቀንድ አሳሳቢ ላለቻቸው ወቅታዊ ችግሮች መፍትሄ የሚያፈላልግ ኃላፊነት የጣለችባቸውን የ62 ዓመቱ ጄፍሪ ፌልትማንን አዲሱ ልዑክ አድርጋ ሾማለች። በአገሪቱ ውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን የተሾሙት ልዩ መልእክተኛው ከሚያተኩሩባቸው ጉዳዮች መካከል በብሊንከን አሳሳቢ የተባሉ የትግራይ ግጭትን ጨምሮ በቅጡ ያረጋ የኢትዮጵያ ሁኔታ፣ በኢትዮጵያና በሱዳን መካከል እየተባባሰ የመጣው ውጥረትና የታላቁ የህዳሴ ግድብ ውዝግብ ይገኙበታል። ብሊንከን ሹመቱን እርስ በርስ ለተሳሰሩ የፖለቲካ የጸጥታና የሰብአዊ ቀውሶች መፍትሄ ለማበጀት የሚደረገውን ዓለም አቀፋዊ የዲፕሎማሲ ጥረት ለመምራት አስተዳደሩ ያለውን ቁርጠኝነት የሚያሳይ መሆኑንም ገልጿል። የአሜሪካ ውጭ ጉዳይ መስሪያ ቤት ኃላፊ አክለውም ስትራቴጂካዊ ቀጠና ሲሉ በጠሩት የአፍሪካ ቀንድ አሁን ያለው ወቅት አካባቢው በጥልቅ ለውጥ ውስጥ የሚያልፍበት እንደሆነ በመጠቆም በቀጠናው እየተባባሰ የመጣው ግጭት የጋረጠውን አደጋ በማስቀረት በትውልድ አንድ ጊዜ የሚገኙ የለውጥ እድሎችን ለማገዝ በአሜሪካ ከፍተኛ ባለስልጣናት ደረጃ ተገቢውን ትኩረት መስጠት አስፈላጊ እንደሆነ ሚኒስትሩ ገልጿል። አዲሱ ተሿሚ ጄፍሪ በአሜሪካ ውጭ ጉዳይ ሚኒስቴርና በተባበሩት መንግስታት ድርጅት በከፍተኛ ኃላፊነት የሰሩ መሆናቸውም ተነግሮላቸዋል። የመራጮች ምዝገባ ተራዘመ። የኢትዮጵያ ብሔራዊ ምርጫ ቦርድ ከሶማሌና አፋር ክልል ውጪ ባሉ የአገሪቱ አካባቢዎች የመራጮች ምዝገባ ለሁለት ሳምንት እንዲራዘም ውሳኔ አሳለፈ። የመራጮች ምዝገባ እጅግ ዘግይቶ ተጀምሮባቸዋል ባላቸው በሶማሌና አፋር ክልሎች ደግሞ ምዝገባው ለሶስት ሳምንታት እንዲራዘምም ገልጿል። ቦርዱ ከዚህ ውሳኔ ላይ የደረሰው የመራጮች ምዝገባ በግማሽ የሀገሪቱ ክፍሎች ዘግይቶ መጀመሩን፣ ምዝገባው በጊዜው በተጀመረባቸው ቦታዎችም ቢሆን በመረጃዎች እጦትና በሌሎች ምክንያቶች የምዝገባ ሂደቱን ለማከናወን የተወሰነ ጊዜ መውሰዱን፣ እንዲሁም የመራጮች ምዝገባ ሊጠናቀቁ በቀሩት ጥቂት ቀናት በአንድ ምርጫ ጣቢያ 1500 ሰው ብቻ መመዝገብ በመቻሉ የተነሳ በተለይም በአዲስ አበባ ከተማ መስተዳደር በሚገኙ የተወሰኑ ምርጫ ጣቢያዎች ምዝገባ በመቋረጡና ተጨማሪ ምርጫ ጣቢያዎች በመክፈት ሂደት ክፍተት በመፈጠሩ መሆኑን ዘርዝሯል። በሌላ በኩል ቦርዱ የመራጮች ምዝገባ እስካሁን ባልተጀመረባቸውና የጸጥታ ችግር ባለባቸው ቦታዎች በኦሮሚያ ክልል ምዕራብ ወለጋ፣ ምስራቅ ወለጋ፣ ሆሮ ጉሩና ቄለም ወለጋ የመራጮች ምዝገባን የማስጀመር እንቅስቃሴዎችን እያደረገ እንደሚገኝም ገልጿል። ምርጫ ቦርድ እስከ ትናንትና ሚያዝያ 14 2013 ዓ.ም ድረስ 18,427,239 ዜጎች መመዝገባቸውን የገለጸ ሲሆን በ41,659 ምርጫ ጣቢያዎች መራጮችን እየመዘገቡ እንደሚገኙም ተጠቁሟል። ክቡራትና ክቡራን አድማጮቻችን ስትከታተሉ የቆያችሁት የዕለቱን የኖ ሚዲያ መረጃዎች ነበር። መረጃዎቻችንን እየተከታተላችሁ እስከ መጨረሻ ድረስ አብራችሁን ስለዘለቃችሁ የከበረ ምስጋናችንን በማቅረብ የምንሰናበታችሁ በሌሎች መረጃዎች እንደምንገናኝ በመጠቆም ነው። እስከዛው በያላችሁበት ሁሉ ሰላሙ ከእናንተ ጋር እንዲሆን ተመኘን። ሰላም።